ሰላም ጀነ ስትሪኝ የተከበራችሁ የዩኒስ ተከታታዮቻችን ይህ ነጻ አንደበት የመረጃ ሰዓታችን ነው። የተለያዩ አዳዲስ መረጃዎችን ለዚህ ፍሬዝ ይዘናል። መረጃዎቹን በለጠካሳና በለማናዬ ከቀረጻና ቅንብር ባለሙያው መለሰ አድማሴ ጋር ያቀርብንላችሁ አብረን ቆያለን። እናንተም ዝግጅታችንን እስከ ፍጻሜው እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቻችን እናልፋለን። በለጠው ሁለተኛ መራ ግብር የነጻ አንደበት የዩኒስ መረጃዎችን ወደ ማቅረቡን እንለፍ። አንተ ጋር ያሉትን በቀጥታ ለተመልካቾች ያደርስልን። ጥሩ በላይ እንግዲህ ወደ መረጃዎቹ ከመሄዳችን በፊት እንደው ጠቅላላ አርጎ በኢትዮኒስ ቻናል ላይ ለረጅም ጊዜያት ስናቀርባቸው የነበሩት ግንባሮቹ ላይ የነበሩ አጫጭር ምልከታዎችን እነሱ እንዳስቀድምና ወደ መረጃዎቹ መጣለው። በላይ እንግዲህ ላለፉት ሁለት ወራት ሲደረግ የነበረው ጦርነት የተለያዩ ግንባሮች ነበሩት። በተለይ የማይጠብሪ ግንባር፣ ራያ ግንባር፣ ዋግ ግንባር፣ ራማ አድዋ ግንባር፣ አዲግራት ዛላምበሳ ግንባር፣ ደደቢት ቆራሪት ወልቃይት ግንባር፣ አባል አፋር ግንባር፣ ሽራሮ ግንባር ብለን እና የሀገር ውስጦቹን ደግሞ ከውጭ የሱዳን ግንባር ብለን ልናየው እንችላለን። እና በእነዚህ በርካታ ግንባሮች ህወሓት ካሰለፈው ኃይል ውስጥ ምን ያህሉ ነው የተረፈው ወይ ደግሞ ምን ያህሉ ከጥቅም ውጭ ተደረገ የሚለውን አንዳንዶቹን ለማየት ያክል በዋናነት ዋና ዋና ጦርነት የተደረገባቸው አካባቢዎች ላይ ያለውን የኪሳራ መጠን እስኪ አጠር አድርገን እንየው። እንግዲህ የመጀመሪያው የማይጠምሪ ግንባር የሚባለው ነው። በላይ ይሄ የሰሜኑ ጎንደር ቆላማ አካባቢዎችን ይሄ አዳርቃይ አካባቢ በተደጋጋሚ የነበረውን ጦርነት የሚመለከት ነው። ይሄ ቅንጅት ምሪቱ ማዕከሉን ሽሬ አድርጎ ከደደቢት ወደ ወልቃይት ሽሬ ወደ ሽራሮ ያሉትን መስመሮች እየሸፈነ ነው። የዚህ ዋና አዛዥ የነበረው ምግብ ኃይል እየተባለ የሚጠራው የህወሓት ቁልፍ ሰው እና አሁን እንግዲህ በኢትዮጵያ መንግስት በሰሜን እዝ ክህደት ከሚፈልጉ ሰዎች አንዱ የሆነው ነው እና አብዛኛው ህወሓትም የሚተማመንበት የነበረው ኃይል የተሰለፈበት ግንባር እንደሆነ ነው እየተሰማ ያለው እና በዚህ በተለይ ከሽሬ እስከ ሽራሮ ባሉት እና ከሽሬ እስከ ቆራሪት ተከዜ ድረስ ባለው የነበረውን ኃይል አብዛኛውን እንዳጣ ነው እየተነገረ ያለው። በዚህ ግንባር ከ14 በላይ ዋና ዋና አዋጊ የሚባሉ ሰዎች ጭምር አብረው ተደምስተዋል ተብሏል። በዚህ በአዲያቦ አስገደ ጽምብላ እና ደደቢ ዙሪያ ያለው ኃይል ከሽሬ መቆረጥ በኋላ እንደተበተነ ነው እስካሁን ድረስ። አልፎ አልፎ እርስ በርሱ ለመገናኘት የሚያደርገው ጥረት አለ፣ ግን አሁንም እንደተበተነ ነው የሚሉ መረጃዎች አሉ። በላይ ይሄ ከሞት የተረፈው ነው እና በዋናነት ጸሊም ወይና የክሳድ ግባ ተብሎ የሚጠሩት አካባቢዎች ላይ በተደረጉ 13 ዙር ጦርነቶች በርካታ የህወሓት ታጣቂዎች በተለይም ይሄ ነብሮ እያሉ የሚጠሩት ኃይል ጭምር እና ለወልቃይት ያደራጁት የኮሪደር መክፈቻ ያሉት ኃይል የተመታበት ቦታ ሆኖ እንሰማለን። ማይጠብሪ ግንባርም ያለው ሁኔታ እንግዲህ ከሽሬ መያዝ በኋላ ይህም ብዙ ዝም ብሎ ከጥቅም ውጭ ሆኖ ነው የተበተነው። ያው ፊት ለፊት ከግጥሚያው ባሻገር አሁን በሁለት አቅጣጫ ወደ ዋልድባና ወደ ዲማ አቅጣጫ የተበተኑት ናቸው። እነዚህ እስካሁን ድረስ መዳረሻቸው ምን ይሆን ማለት ይህንን ቁጥር እየተከታተሉ ማየት ለነገና ለነገ ወዲያ ምናልባት ህወሓት አሁን ይህን ጉዳይ ወደ ተራዘመ ጦርነት ቢያስገባው ለሚኖረው መረጃ ጠቃሚ ስለሚሆን ነው። ሌላው ጨመቅ ነው እያቀረቡ ያለው በለጠ ምናልባት ተመልካቾች እስካሁን ሲቀርቡ የነበሩ መረጃዎችን በጠቅላላ ጨመቅ ነው። ይህ በኢትዮጵያ መከላከያ ሰራዊት በአጠቃላይ በጸጥታ ሰጥ ኃይሉ የምዕራብ ግንባር የሚባለው የምዕራብ ግንባር ነው። ተመልካቾች በዚህም ሊገነዘቡት ይችላሉ። ወደ መረጃ አለፍ። እነዚህ እንግዲህ የሶስቱ የሽራሮ ሽሬ፣ የቆራሪት ደደቢት ሽሬ፣ የአዳርቃይ ማይጠብሪ ተከዜ እንዳባጉና ሽሬ የማዋና መቀመጫውን ሽሬ ያደረገው ቡድን ነው። ይህ እንግዲህ ሽሬ ከተማ ነጻ ከወጣ እንግዲህ ሁለት ሳምንት እየተጠጋው ነው። በላይ ከዚህ በኋላ ያለው ሁኔታ አካባቢው ላይ የማጽዳት አካባቢውን የማጥራት ከባለፈው ትምህርት የመውሰድ ጉዳይ ምን ይመስላል የሚለው ነው። ሌላው ይሄ የራያ ግንባር ነው። በላይ ይሄ ራያ ግንባር እንግዲህ በተለይ ወደ ቆቦ አካባቢ ከተሻገረ በኋላ የህወሓት ታጣቂ በሁለት አቅጣጫዎች እንቅስቃሴ ያደርግ የነበረውን ነው። በደጋማው አካባቢና ፊት ለፊት ወደ ወልዲያ መስመር እንቅስቃሴ ያደርግ የነበረውን በዋና ደቡብ ግንባር የሚባለው ማለት ነው። በዚህ በራያ ግንባር በነበረው እንግዲህ ከባለፈው ይህ በላጎ አካባቢ እና ከላይ ተኩለሻ አካባቢ የተደረጉ ሁለት ወሳኝ ጦርነቶች አሉ። እነዛ የህወሓትን አከርካሪ የመቱት ጦርነቶች ከዛ በኋላ እንግዲህ ራያ ቆቦንም አብዛኛው የህወሓት ታጣቂ ለቆ ከወጣም በኋላ
በላይ በኩል ደግሞ በተለይ የድራካሶን ተራራ ያከሸፉት ኦፕሬሽኖች ልዩ ኦፕሬሽኖች ከተደረጉ በኋላ ያለው የህወሓት ታጣቂ እንግዲህ በርግጥ ከዛ በኋላ የተለያዩ ቦታዎች አለማጣ ዙሪያ ዋጃ በታቸው ኩስ ከአዲስ ቀኝ እስከ ቢሶበር ድረስ ራያ ባላ አካባቢ ጦርነቶች ነበሩ። ከዚህ በኋላ ያለው የህወሓት ታጣቂ የተረፈው ወደ ሄደ ጣፈንተው ማን ነው የዚህ ግንባር ማሪ በላይ በቀድሞ ኢትዮጵያ መከላከያ ሰራዊት ውስጥ የመረጃ መምሪያ የመከላከያ ዘመቻ መምሪያ በኋላም ወደ ደቡብ ሱዳን ዘመቻ ሄደው አብይ ሰላም አስከባሪ ይመራ የነበረው ዮሐንስ ወልደ ጊዮርጊስ ሲባል ሰው እንደሆነ ነው እየሰማ ያለው። እንግዲህ በዚህ ግንባር አብዛኛው የህወሓት በተለይ መካናይዝድ የሚባሉት መሳሪያዎቹ ጭምር በዚህ ግንባር ነው የወደሙበት። ከዛ ቀጥሎ ያለው ጉዳይ ወዴት ነው የሚለው አብሮህም እንዲታይ ነው። ሌላው ዋግ ግንባር ላይ እንግዲህ ዋግ በሁለት አቅጣጫ ወደ ኮረም ወደ ታች በአበርገሌ ወደ የጭላና ሳምራ ያለው እንመለከታለን። በዚህ አካባቢ በለ ተብሎ ከሚጠራው አካባቢ ነሐሴ መጨረሻ አካባቢ ከተደረገው ጦርነት በኋላ በርካታ ወጣቶችን ይዘው የሄዱት ከኮረምም በኋላ ያለው የህወሓት ታጣቂ ወዴት ነው እየሄደ ያለው የሚለው አብሮ እንዲታይ ስለፈለኩን እነዚህ ያነሳቸው። ሌላው አሁንም በቅርብ ጊዜ ነው የጻፉት የከራማ አድዋ ግንባር ያለው እንግዲህ በዚህ ግንባሪያው በርካታ ብርጌዶች የህወሓት ብርጌዶች ያለቁበት ነው። ከአድዋ ነጻ ከወጣ ሶስተኛ ቀኑ ነው። ከዛ በኋላ ከአድዋ በሁለት አቅጣጫ መስመሮች እንቅስቃሴዎች እንዳሉ የታጣቂዎች እንቅስቃሴ በተለይ አድዋ ማዕከላዊ ዞን ተብሎ አራት ቦታዎችን የሚያገናኝ ቦታ ነው። በላይ የአክሱምን ወደ ላይ ወደ ኤርትራ ራማን ወደ አዲግራት እና ወደ ታች ደግሞ ወደ ቆላ ተንቤን ወደ አብያድ የሚወስደው እና በዚህ አካባቢ ያለው ሁኔታ የመልካም ምድሩ ሌላው እዛ አዲግራት ግንባር ያለው ይሄ ወደ ዛላምበሳ ግንባር ያለውም ይህም እንግዲህ በዚህ በርካታ ህወሓት ብዙ ኃይሉን ያጣበት ነው። የዚህ መሪ እንግዲህ ብርሃነ ነጋሽ ተብሎ ይጠራ የነበረ በቀድሞ ኢትዮጵያ መከላከያ ሰራዊት ውስጥ ያገለገለ የታጣቂዎች መሪ ነው። እሱም እንግዲህ እስካሁን ድረስ በተረጋገጠ ሁኔታ ያለበት አልታወቀም። ሌላው እነዚህ እንግዲህ ከሀገር ውስጥ በተለይ የአፋር ግንባር ይሄ አባላና ይሄ ሰርዶ ቀጠና የተባለው በዚህም በኩል ያለው የህወሓት ኃይል ወዴት ሄደ? እነዚህ ግንባሮች አሁን በላይ ከመቀሌ እስከ 500 ኪሎ ሜትር ይርቁ የነበሩ ግንባሮች በሙሉ ወደ መቀሌ እየተጠጉ አንዳንዶቹ በ100 ኪሎ ሜትር አዲስ አንዳንዶቹ በ20 ኪሎ ሜትር እና ከዛ በታች ባሉ ኪሎ ሜትሮች አጥበው ወደ መቀሌ ከበዋል። እና ይህን ሁሉ ሲመጣ የወገን ኃይል በእነዚህ ግንባሮች የነበሩት ታጣቂዎች ወዴት ነው የሄዱት? ሞመችስ የተረፉት አሁን በርግጥ በበርካታ መቀበያ ጣቢያዎች እጅ እየሰጡ ነው የሚል መረጃ አለ። እሱ ወደ ዓለም ነገርውና ይሄ አለ። ከዛው እጭ እንግዲህ ምናልባት በቁጥርና ባድራሻ ላይ ታወቅ የሚችለው በሱዳን በኩል ወደ ኢትዮጵያ ኮሪደር በርካታ ጊዜ ሙከራ ያደረገው የህወሓት ታጣቂ ነው። ይሄ ከላይኛው ሆመራ እስከ ታችኛው ቋራ ድረስ በተለያዩ ግንባሮች በተለያየ ጊዜ ሙከራ አድርገዋል። በተለይ በበረከት በኩል ያሉትን ግንባሮች እናስታውሳቸው ናቸው። ነሐሴ መጨረሻ አካባቢ በአምስት ቀናት ጦርነት ነው የተሸነፈው። ከዛ በኋላ ራሱን የማደራጀት ሙከራዎች አሉ እና እነዚህን ጉዳዮች በሙሉ ግምት ውስጥ ማስገባት የሚያስፈልገው ህወሓት ወደ ተራዘመ የጉሬላ ወይም ሽምቅ ትጥቅ ቢንቀሳቀስ የነዚህን ቀጠናዎች ስምሪት አሁን በተለይ አሁን አሁን ለመለካት ስለሚያገለግል ነው ይሄንን ያቀረነ ያለ ነው። በላይ አሁናዊ ሁኔታዎችን በተመለከተ እንግዲህ ይሄ ካድዋ ወደ ተንቤን ባሉ መስመሮች ያው ወርቃምባ ማይቅጣል ተብሎ የሚጠራው አካባቢ አሁንም አፍላ ጦርነት እንዳለ ነው እየተሰማ ያለው። በተለይ ወርቃምባ አካባቢ በከባድ መሳሪያ ድብደባ እየተደረገ ነው። በላይ እዛ አካባቢ እንግዲህ የህወሓት ታጣቂ ተፈጥሯዊም ሰው ሰራሽ ምሽጎች ናቸው የተባሉ ቦታዎች በከባድ መሳሪያ እየተደበደቡ ነው። ብዙዎቹ ከጥቅም ውጭ ተደርገዋል። ወደ አዲግራት መስመርም ይሄኛው የሶለዳና የእንጢጮ መስመርም አካባቢዎቹን ከዋናው መንገድ በቅርብ ቀጥ ያሉት አካባቢዎችም አልፎ አልፎ የተኩስ ድምጽ ይሰማል። እንግዲህ ይሄ በተለይ ከአድዋና አድግራት መካከል ያለውን እንቅስቃሴ ወይ ደግሞ መስመሩን ለመቁረጥ የሞከሩበት እንቅስቃሴ ነው የህወሓት ታጣቂዎች። በዚህ በኩል እንግዲህ ሁለት የታጣቂዎችን አስተባባሪዎች ጨምሮ በርካታ ታጣቂዎች መያዛቸው ነው የተሰማው። ከዛ ውጭ ትላንትና ለሶስት ሰዓታት የሚሆን ጊዜ ውጊያ ከተደረገ በኋላ አልፎ አልፎ ነው የተኩስ ድምጽ የሚሰማው እና ከውቅሮ ወደ ሸባ ሌዘርስ ማምረቻ ቆዳ ፋብሪካ ተብሎ ከሚጠራው ጀርባ ወደ ጽጌረዳና ወደ ተንቤን አፋፍም እንደዚሁም የማጽዳት ስራዎች እየተሰራ እንደሆነ ነው እየተሰማ ያለው። እነዚህ አካባቢዎች አፍላ ጦርነት ያለባቸው አካባቢዎች ናቸው። ከዚህ ከአጓላ ወደ ውቅሮ እና ውቅሮ አካባቢ ያለው ነገር ሁኔታዎቹ
በስክነት እየታዩ ይመስላል። ብዙ የተኩስ ድምጽ አይሰማም ግን ሁለቱም ከተሞች ከባባ ውስጥ ናቸው። እንደውም ከአጓላ ወደ ውቅሮ ያለውን የማከናኘት ስራ እየተሰራ እንደሆነ ነው እየተሰማ ያለው። ከአባላ ወደ አሳር ተራሮች ጫፍ ወደ ኮያ አካባቢ ፍልፍል የተኩስ ድምጽ ይሰማል ከመባል ውጭ የተለየ ነገር የለም። ባለማጣ ራያ አካባቢዎች እንግዲህ በርግጥ ካለማጣና ከራያ ርቋል። ወደ ጨርጨርና መሆን ያካባቢ አልፋልፎ የተኩስ ድምጽ ይሰማል ግን ጨርጨርም መሆንም ከሞላ ጎደል ነጻ ይወጡ እንደሆነ ነው የሚሰማው። በዚህ ግንባር ዛሬም በርካታ ታጣቂዎች እጅ እየሰጡ እንደሆነ ነው እየተገለጸ ያለው። በላይ ከዚህ ጋር በተያያዘ ራያ አካባቢ በርካታ ወጣቶች ወዴት እንደተወሰዱ አልታወቀም። አሁንም እናቶቻቸው ህዋቶች ይዘዋቸው ሄደው ነው ሲሸነፉ እንኳን ወጣቶቹ ወደ አካባቢያቸው እንዲመለሱ ለምን አልተደረገም? እንግዲህ ያው ጦርነት ነው፣ በጦርነት ውስጥ የሚያጋጥሙ ነገር እንዳለ ሆኖ ከዛ የተረፉ ካሉት ወደ አካባቢያቸው ለምን አልተመለሱ የሚለው ቀድም ካነሳናቸው የመንደርደሪያ ጥያቄዎች ጋር አዋግ በዋግ ግንባርም እንደዚሁ አሙስት አካባቢ የተወሰዱትንም እንደዚሁ በመቶች የሚቆጠሩ ወንዝ እንዲያሻግሩና የውሃ መለኪያ እንኳን አድርገዋቸው የነበሩ አቅርበን ነበር ይህ መረጃ። እነሱስ የት ናቸው የሚለውንም አብሮ ማንሳት ያስፈልጋል። ትክክል ነው። በላይ በዚህ ግንባር አልፎ አልፎ ተኩስ ድምጽ ይሰማል ብለዋል። በኮረም ማይጨው መስመር እንደዚሁ አልፎ አልፎ የከባድ መሳሪያ ድምጽ ይሰማል ብለዋል። እንግዲህ ከብዙ አካባቢዎች ይሄኛው ትንሽ የመልካም ምድር ሁኔታው በላይ ፈታኝ ነው። የአምባላጌ ተራሮች አካባቢ ያለው ይሄ ማይጨው መስመር ከኮረም ጀምሮ እስከ ህዋኔ ተብሎ የሚጠራው ቦታ ድረስ ያለው የመልካ ምድር ሁኔታ ያው በተደጋጋሚ ታውቃል። ግልባጩ የአበርገሌ፣ የሳምረ፣ የተንቤን ቆላማ አካባቢ ሲሆኑ ደግሞ የከፍተው ቦታ ደግሞ የአምባላጌ ተራሮች ናቸው። በዚህኛው በምስራቅ አቅጣጫ ግን የመሆንና የጨርጨር አካባቢዎች ነው ይሄ ተራራ የሚይዘው እና በዚህ በተራራው ካለው የወገን እንቅስቃሴ ጋር የታችን የመሆንና የጨርጨር እንቅስቃሴ በጥሩ ሁኔታ እየሄደ እንደሆነ ነው የሰማ ነው። እንግዲህ እነዚህ አካባቢዎች ናቸው ከመቀሌ ሩቅ ናቸው ከተባሉ ግንባሮች በኪሎ ሜትር ከመቶ ኪሎ ሜትር ገደማ ያሉት እነዚህ ናቸው። ከዛ ውጭ ያሉት የአባላም የአጉላም እነዚህ በጣም በቅርብ ርቀት ነው ያሉት መቀሌ እና ይህንን ተከትሎ መቀሌ አሁን በምን ሁኔታ ውስጥ ነው ያለው የሚለውን ለአድማ ተመልካቾቻችን ይሄ ምስል ከሳቸውን መረጃ ለመስጠት ያገለግላል። አሁን መቀሌ እንግዲህ በቅርብ ርቀት ከበባ ከመደረጉ ውጭ ወደ ከተማው አካባቢ ያለው እንቅስቃሴ የተረጋገጠ አይደለም። ያው እንግዲህ ከትላንት ማታ ጀምሮ መቀሌ አየር ማረፊያ በቁጥጥር ስር ውሏል፣ ወደ ከተሞች ዘልቆ ገብቷል፣ ከተማዋ በቁጥጥር ስር ውላለች። ከከተማዋ ዙሪያ ያሉት እንደ ሞሶቦ እንደ ኩያ ያሉት ተራራማ አካባቢዎች በቁጥጥር ስር ውሏል የሚሉ የተለያዩ መረጃዎች ይሰማል። በኢትዮ ኒውስ አሁናዊ የመረጃ ማጣራት ግን ያለው ሁኔታ ይህንን ነው የሚመስለው። መቀሌ በ 20 እና እስከ 100 ኪሎ ሜትር ባሉ ርቀቶች ውስጥ በተለያዩ አቅጣጫዎች በዛ ርቀት ውስጥ ከበባ ውስጥ እንደሆነች ነው የሚሰማው። እንግዲህ ወደዚህ ይሄ ማለት ግን ወደ ተመረጡ አካባቢዎች ላይ ኢላማ ድብደባ እየተደረገ አይደለም ማለት አለመሆኑን ማስገንዘብ ያስፈልጋል። በላይ እነዚህ ናቸው። እንግዲህ ወደ ተንቤን ቆላማ አካባቢዎችም እንደዚሁ አልፎ አልፎ የተኩስ ድምጽ የሚሰማ ቢሆንም ግን ቀድሞ ቦታዎችን የማሰስና የመያዝ ስራ ነው እየተሰራ ያለው ተብሏል። ከሰዓት በኋላም በብዙ ሺህ የሚቆጠሩ የህወሓት ታጣቂዎች በተለያዩ ቦታዎች እጅ እየሰጡ እንደሆነ ነው እየተገለጸ ያለው። ብዙ ከተሞች ላይ የነበረው ሁኔታ ወደ መረጋጋት ተመልሷል። ለምሳሌ እንግዲህ የመጀመሪያዋ ሽሬ ነች ትልቋ ከተማ። እሱ ሰው ከተማውን ጥሎ ወጥቶ የነበረው ወደ መደበኛ ህይወት እየተመለሰ ወደ ከተማ እየገባ እንደሆነ አክሱም አካባቢ እንደውም ከሌላው አካባቢ ሙሉ በተለይ ከተማው አካባቢ ምንም አይነት እንደዚህ አይነት ግርግር እንኳን ያልተፈጠረበት ሁኔታ ነው ከተማ በቁጥር ስር የዋለችው እና እነዚህ ከተሞች ወደ መደበኛ እንቅስቃሴ እየተመለሱ እንደሆነ ነው እየተሰማ ያለው። ከዛ ውጭ ከሁሉም የኢትዮጵያ አካባቢዎች ትግራይን ጨምሮ የተውጣጣ ጊዜያዊ የከተማ የጸጥታና የአስተዳደር ኃይል ስምሪት እየወሰደ ከአካባቢው አስተዳደር ጋር በጥምረት የጸጥታ ስራ እየሰራ እንደሆነ ነው ነጻ ወጡ አካባቢዎች እየተሰማ ያለው። ከዛ ውጭ አለማጣ አካባቢም ከሽሬ እስከ ውቅሮ ባሉት አካባቢዎችም እንግዲህ ከፍተኛ የሆነ የሰብአዊ እርዳታ ያስፈልጋል። አሁን ከሞላ ጎደል መንግስት አብዛኞቹ መስመሮች ይዟል። በላይ መቀሌ ከተማ ካልሆነ በስተቀር አብዛኞቹ መስመሮች ላይ የመንግስት የጸጥታ ኃይል ነው ያለው እና በእነዚህ መስመሮች
አስፈላጊውን የእርዳታ ስርጭት ለመስራት የሚቸገር አይመስልም። ለዛም አዳዲስ መስመሮች ተከፍተዋል ሲባል የነበረው እንግዲህ አሁን ገለጻ ለማድረግ ከሰቆጣ ወደ ኮረም፣ ከሰቆጣ በታች በኩል ወደ ተምቤን ቆላ፣ ከጎንደር ወደ ሽሬ፣ ከወልቃይት ወደ ሽሬ፣ ከሁመራ ወደ ሽሬ፣ ከአፋር ወደ መቀሌም፣ ከአፋር ወደ ውቅሮም የሚደረጉት የእንቅስቃሴዎች አሁን በመንግስት አስተማማኝ ጥበቃ ስር ስለሆኑ በሁሉም አካባቢዎች እርዳታ ማድረስ ያስፈልጋልና አንዱም በዋናነት እንግዲህ ዓለም አቀፉ ማህበረሰብ ጥያቄ ያቀረበበት ያለው ጉዳይ ይሄ ስለሆነ ይሄንንስ በምን ያክል ፍጥነት ነው ሊሰራው የሚችለው ነው የሚል ነገር አለ። እንግዲህ ማልባት በሚቀጥሉት በጣም በጥቂት ቀናት ግን መቀሌ ሙሉ በሙሉ ነጻ የመውጣት እድሉ ሰፊ እንደሆነ ነው እየተሰማ ያለው። መቀሌ ውስጥ ያሉት የህወሓት ሰዎች ሁኔታ ምን ይሆናል? ድርድሩ ምን ይሆናል? መቀሌ ከመያዝና ለመያዙ አንፃር እንግዲህ የፖለቲካው የውጊያውን ፋይዳ በዚህ ልክ ይለካልና እሱን ደግሞ እየተከታተልን እናቀርባለን። በሬ አመሰግናለሁ በለጠ። ይሄ ሶስተኛ ዙር ህወሓት የከፈተው ጦርነት ከጅምሩ ምንድነው ሲባል የነበረው ያው ድርድሩ ከጦርነት አጠቃላይ ባህሪ አንፃር አይቀሬ መሆኑን እየተገነዘበ ስለሆነ በድርድሩ የተሻለ ፖዚሽን ላይ ወይም አቋም ላይ ሆኖ መግባት ስለፈለገ ነው ይህንን ውጊያ መክፈት ያስፈልገው የሚሉ አስተያየቶች ይደመጡ ነበር። መጀመሪያ እንደ ጦርነቱን እንደ ከፈተ አካባቢ እንግዲህ እንደ ገመትኩ አይሆንም፣ ይዛኔ የተሻለ ቦታ ተጨማሪ ቦታ ይዤ እደራደራለሁ ብሎ ሊከፍት ይችላል። አሁን ያለው ሁኔታ እንግዲህ በተገለጸው አግባብ ነው ያለው። የድርድሩን ሁኔታ በትክክልም ይሄ መሬት ላይ ያለው ሁኔታ በደንብ ተጽዕኖ ያሳድርበታል። ግን ለማን ነው ተጽዕኖ እያሳደረ ያለው የሚለው አሁን በግልጽ ገሃድ እየወጣ መሆኑን ነው እያየን ያለ ነው። ከእርዳታ ጋር በተገናኘ በለጠ ያነሳው ትክክለኛ ሀሳብ ነው። በየቦታው አዳዲስ መስመሮች ክፍት ናቸው፣ ግን ደግሞ እርዳታ የሚፈልግ በርካታ ህዝብ አለ በየአቅጣጫው። ይህንን በተመለከተ መንግስት አሁን በኮሚኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በኩል የተናገሩትን እሳቸው እያየሁ ነበረ። የትግራይ ህዝብ ሰብአዊ እርዳታም ሆነ ሰብአዊ እርዳታ የማግኘት እንዲሁም ሆነ ጥበቃ የማግኘትም ለድርድር የሚቀርቡ አይደሉም፣ የመንግስት ግዴታ ነው ይሄ። ነገር ግን በተረጅ ስም የሚመጣን እህልና መድኃኒት ህወሓት እንዲዘርፍ መንግስት አይፈቅድም። የሰብአዊ እርዳታንም ከዚህ በኋላ መንግስት በዋናነት ሌሎች የግብረሰናይ ድርጅቶች ሰብአዊ እርዳታ አቅራቢ ድርጅቶችን ሙሉ በሙሉ መተካትም ባይሆን በዋናነት ኃላፊነት ወስዶ የሚሰራበት ይሆናል ብለዋል። ስለዚህ አሁን ያለውን ሁኔታ እየገለጹ እንደሆነ ልብ ልንል እንችላለን። በዚሁም እንዲሁም ህወሓት ለታጣቂዎቹ ዘርፎ ሊያከፋፍለው የነበረን ተከማችቶ የተገኘን የሰብአዊ እርዳታም አላማጣ ከተማ ትናንት እያቀረብን ነበር መረጃውን። እንዲህ አይነቶችንም ወረዲ ውስጥ ገብተው ለታጣቂዎች ተከዝነው የተቀመጡትንም ለንጹሀን የማከፋፈል ስራ እንዲሁም ደግሞ ከተለያዩ አካባቢዎች እርዳታ የማድረሱን ስራ መስራት ለሚቋቋሙ የህዝባዊ አስተዳደር ጊዜያዊ አስተዳደር ትልቅ ጉልበት ነው የሚሆነው ህዝባዊ ድጋፍ ለማግኘት። ይህንን ስራም በዋናነት እንዲሰሩ መስጠት የተሻለ ከህዝብ ጋር ሊያቀራረባቸው እንደሚችል መገንዘብ ያስፈልጋል። ከዚሁ ጉዳይ ጋር በተገናኘ የገንዘብ ዝውውር እና አሁን ያለውን የእህል ዝውውር በደንብ መከታተል ያስፈልጋል። የመድኃኒት ምናልባት ቅድም እንዳልከው ወደ ሽምቅ የመሄድ እቅድ ቢኖረው ህወሓት እንዲህ አይነቶቹ ናቸው ጉልበት የሚሰጡት። ከዚህ ቀደም በጊዜያዊ አስተዳደሩ መድኃኒት እንኳን እየወጣ እንደነበረ በኋላ የጊዜያዊ አስተዳደር የተለያዩ ኃላፊዎች ቆይተውም ቢሆን ይፋ እያደረጉ ነበረ። ስለዚህ እንዲህ አይነት ስራዎችን እንደገና ገምግሞ እንዳይደገሙ ማድረግ የሚያስፈልግ ይሆናል። የኮረም እንደ ምሳሌ መውሰድ ይቻላል። ኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትል ስራ አስኪያጆች ከግማሽ ሚሊዮን ብር በላይ የባንኩን ገንዘብ ለታጣቂዎቹ ሊያደርሱ ወይም ደግሞ ይዘው ሊሸሹ ሲሉ መያዛቸውን እንደዚሁ ዜና ወጥቷል ዛሬ። እንዲህ አይነት ነገሮችን መከታተል ያስፈልጋል። በመጨረሻ በእኔ በኩል ማቅረብ የምፈልገው ከተባበሩት መንግስታት ድርጅት የጸጥታው ምክር ቤት ጋር በተገናኘ የአፍሪካ ተወካዮች ወይም ደግሞ በጸጥታው ምክር ቤት ተለዋጭ አፍሪካ አባላት ኤስሪ እየተባሉ የሚጠሩት ጋቦን፣ ኬንያና ጋና ከቅርብ ጊዜ ወዲህ እንደ አዲስ በራሳቸው የኢትዮጵያን ጉዳይ እያነሱ ነው የሚገኙት። ባለፈውም የነበረውን የጸጥታው ምክር ቤት ስብሰባ የጠሩት እነዚህ ሀገራት ናቸው። ስብሰባው እንዲከናወን ጥያቄ አቅርበው ስብሰባው የተከናወነው ምንም እንኳ
የጋራ መግለጫ ለማውጣት የሚያስችል አቋም ሳይዝ የተበተነ ቢሆንም አሁንም በዛሬው ዕለት የወጣ ዜና የሚያመለክተው የተባበሩት መንግስታት ድርጅት የሰብአዊ ምክር ቤት በኢትዮጵያ ጉዳይ ላይ ሰብአዊ መብት ጥሰትን በተመለከተ ምርመራ እንዲያደርግ ያቋቋመውን ቡድን አግኝተው አነጋግረዋል። እነዚህ ሶስቱ አገራት እና አጠቃላይ ያለውን የሰብአዊ ሁኔታ በተመለከተ ይሄ የባለሙያዎች ቡድን ወይም ኤክስፐርት ቡድን ኮሚሽንም ይያሉ ይጠሩታል አንዳንዴ ሶስት አባላት ያሉት ነው። ይሄ ለነዚህ የጸጥታው ምክር ቤት ተለዋጭ የአፍሪካ አባላት ገለጻ አድርጓል ውይይት አድርጓል። ቀጣይ ስብሰባዎች ቢኖሩ እነዚህ እንዴት ተጽዕኖ ሊያሳድሩባቸው እንደሚችል በመንግስት በኩል ግምት መገባት ያለበት ይመስለኛል። የሰብአዊ ምርመራ ቡድኑ አቋሙ ግልጽ ሆኗል ከዚህ በፊት በመንግስት በኩልም ይሄንን ቡድን በተመለከተ ያለው አቋም እየተገለጸ ነው የቆየው የፖለቲካ መሳሪያ እየሆነ ነው ይያለን የቆየው። ስለዚህ እነዚህን የአፍሪካ የጸጥታው ምክር ቤት አባላት ወኪሎችን አግኝቶ ሲያነጋግሩ ምን እንደሚሏቸው ግልጽ ነው። እናም እነዚህን ኬንያን ጋቦንና ጋናን በኢትዮጵያ መንግስት በኩል ዲፕሎማሲያዊ ስራዎችን መስራት እንደሚጠይቅ ከወዲሁ ግንዛቤ ሊወሰድ ይችላል። እንዴት እና ለምን ተገናኙ የሚለው በግልጽ የሚገመት ስለሆነ ማለት ነው። እነዚህ ናቸው ንም ያሉ መረጃዎች በለጠ ምናልባት ተለዋጭ ጉዳዮች መቀሌ አካባቢ ያለው ሁኔታ በየጊዜው መረጃዎችን እናቀርባለን። ድርድሩን በተመለከተ እንደዚሁ ተመጋጋቢ መሬት ላይ ያለውና የድርድሩ ሁኔታ በተመጋጋቢነት የሚሄዱ ናቸው። ይህንን ሁሉም እንደምናደርገው እንከታተላለን። የተከበራችሁ ተመልካቾቻችን ነፃ እንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በተጨማሪ መረጃዎች ሌላ ክፍለ ጊዜ እንገናኛለን። እስከዛው ጤና ይስጥልኝ።